አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን ሰኔ 16 የእናታችን የእም የኪዳን ምረት መታሰቢያ ክብረ በዓል እንዲሆን የከበረ ቅዱስ አባት አቡነ አቡናፍር ረፍቱ ነው አቡነ አቡናፍር በገድል ከመጠመዱ የተነሳ ጥቂት ሴሌን ፍሬዎች ብቻ እየተመገበ በበረሃ ውስጥ 60 ዓመት የኖረ ታላቁ ጻደቅ አቡነ አቡናፍር ረፍቱ ነው እርሱም በእነዚህ ድፍን 60 ዓመታት ውስጥ የሰውን ፊት ከቶ አላየም ይህም ቅዱስ ሽምግልና ያለው ስም አጠራሩ የከበረ በገዳም የሚኖር በገድል የተጠመደ ታላቅ አባት ነው ከላኞ ግብጽ የተገኘ ሲሆን ታሪኩ የተነገረለት ጻድቁ አባ በፍኖቲዮስ ነበረም ይህም አባ በፍኖትዮስ ወደ በረሃ ውስጥ በገባ ጊዜ አንዲት የውሃ ምንጭና አንዲት የሰሌን ምንጣፍ አግኝቶም በዚያም እየተጋደለ ብዙ ዘመን ኖረ ይህም ቅዱስ አባት ከታናሽነቱ ጀምሮ በመመንኮስ በጾም በጸሎት በስግደት እየተጋ በታላቅ ተጋድሎ ኖረ ያማረ የመንኩስናውንም ሥራ በፈጸመ ጊዜ መነኮሳት ከሚኖሩበት ገዳም ርቆም ወደሚገኝ በረሃ ውስጥ ይገባ ዘንድ የከበሩ ገዳማውያንንም ይጎበኛቸው ዘንድ ሊያነቧት ረብ ዘንድ ገድላቸውን እንዲጽፍ እግዚአብሔር አዘዘው ለእግዚአብሔርም ትእዛዝ ራሱን ዘንበል አድርጎ ወደ ውስጠኛው በረሃ ገባም በዱር መልካምም ሲዞር ከከበሩ ገዳማውያን መካከል ብዙዎች አገኛቸው ዜናቸውን ተረድቶ ገድላቸውን ጻፈ ገድላቸውንም ከጻፈላቸው እጅግ የከበሩ ቅዱሳን መካከል አባ ጢሞቴዎስና አባ አቡናፍር ይገኙበታል አንድ ዕለት አባ በፍኑቴዎስ ወደ እርሱ ሲመጣ አባ አቡናፍር አየው አባ በፍሩቲዮስም የሰይጣንን ምታት የሚያይመስሎት ደነገጠ አባቡና ፀጉሩና ፍር ጽህሙ ሰውነቱን ሁሉ ሸፍኖታል እንጂ በላዩ ላይ ልብስ አልነበረው አባ በፍሉቴዮስንም በመስቀል ምልክት ባርኩ አጽናናው አቡነ ዘሰማያትም ከጸለይ በኋላ አባ በፍሉቴዮስ ሆይ ወደዚህ መምጣት መልካም ነው ብሎ በስም ከጠራው በኋላ ፍርሃቱን አራቀለት ከዚህ በኋላ ሁለቱም በጋራ ጸልየው የእግዚአብሔርን ገናናነት እየተነጋገሩ ተቀመጡ አባ በፍሉቴዎስም አኗኗሩንና እንዴት ወደዚህ በረሃ እንደመጣ ታሪኩን ይነግረው ዘንድ አባ ቡናፍርን ለመነው አባ ቡናፍርም ታሪኩን እንዲህ ብሎ ነገረው እኔ ደጋጎች እውነተኞች መነኮሳት በሚኖሩበት ገዳም ውስጥ ኖር ነበር የገዳማያንን ልዕልናቸውን ሲናገሩ ሲያመሰግኗቸው ሰማው እኔም ከእናንተ የሚሻሉ አሉን ብዬ ጠየኳቸው እነርሱም አዎ እነርሱ በበረሃ የሚኖሩ በእግዚአብሔር ዘንድ የከበሩ ናቸው እኛ ለዓለም የቀረብን ስለሆንን ብንተክዝና ብናዝን የሚያረጋጋን እናገኛለን ብንታመም የሚጠይቀንና የሚፈልገውን ነገር ሁሉ እናገኛለን በበረሃ የሚኖሩ ግን ከዚህ ሁሉ የራቁ ናቸው አሉኝ ይህን ስሰማ ልቤ እንደ ወደ ፈቀደው መንገድ ይመራይን ዘንድ በኩላ ለይተነስቼ ጸለይኩ ይለዋል ከዚህ በኋላ ተነስቼ ወጥቼ ስጓዝ አንድ አባት አገኘውና የገዳማያንን ገድላቸውን እያስተማረኝ ከእሱ ጋር ተቀመጥኩኝ ከዚያም ወደዚህ ቦታም ደረስኩኝ እግዚአብሔር ያዘጋጀልኝን ይህችን ሰሌን አገኘዋት በየአመቱ 12 ዘለላ ታፈራለች ለየወሩም የምመገበው አንዱ ዘለላ ይበቃኛል ውሃም ከዚህ ምንጭ ጠጣለሁ በዚህም በረሃ እስከ 6 ዓመት ኖራለሁ ከአንተም በፊት የሰው ፊት ቀጥቶ አይቻለቅም ሰው የሚባል ነገር ወደዚህ ዝር ብሎ ያቅም ብሎ አቡነ አቡናፍር ጣፋጭ ታሪኩን በዝርዝር ነገረው ይህንን ሲነጋገሩ የታዘዘ መልአክ መጥቶ የጌታችንን ስጋና ደም አምጥቶ አቀረበላቸው አቆረባቸውም ቀጥሎም ጥቂት የሰሌም ፍሬ ተመገቡ ወዲያውም የአቡነ አቡናፍር መልክ ተለወጠ እንደ ሳት ሆነ ወደ እግዚአብሔርም በተመስጦ እየጸለየ ሳለ ቅድስት ነብሱ ከስጋው ተለየች አቡነ በፍኑት በፀጉር በጸጉር ልብሱ በክብር ገንዞም ቀበረው ከዚህ በኋላ አባ በፍኑቴዎስ በዚያች ቦታ ይኖር ዘንድ ወደደ ነገር ግን ያቺ የሰሌን ዛፍ ወደቀች የውሃ ምንጭ ደረቀ አባ በፍኑቴዎስም ወደ ዓለም ተመልሶ የገዳማያንን ዜና ይልቁንም የአባቡናፍርን ዜና ይሰብክ ዘንድ የእግዚአብሔር ፍቃድ ሆነ አቡነ አቡነ አፍርና የቅዱሳን አባቶች ረድኤት በረከታችን ይደረብን በጸሎታቸው ይማርን ሀገራችንን ሰላም ህዝቦቿን እግዚአብሔር ይባርክ ይጠብቅ አሜን ዳግመኛ በዚህ ችለት የእግዚአብሔር መልአክ ለዮሴፍ በህልም ተገለጠለት ሕፃኑና እናቱን ይዞ ወደ እስራኤል አገር እንዲመለስ አዘዘው ለእግዚአብሔር ምስጋና ይህን እኛም ስለ እናቱ ስለ መቤታችን ቅድስ ድንግል ማርያም መከራና ስደት ይቅር ይበለን ለዘላለሙ አምላካችን ከአበው ባህታውያን ጸጋ በረከት ይክፈልን ሰኔ 16 ቀን የሚከበሩ ዓመታዊ የቅዱሳን በዓላት አባ ቡናፍር ገዳማዊ ወይም ስም አጠራሩ የከበረን ሽምግልና ያለው ያማረ አባት ሁለተኛ አበው ቅዱሳን ባህታውያን ሦስተኛ የእግዚአብሔር መልአክ ለዮሴፍ በሕልም ከግብፅ እንዲመለስ የነገረበት ተዝካረ ሚጠታ ለእግዝትነ ማርያም አራተኛ አጼ ይኩኖ አምላክ ንጉሥ ኢትዮጵያ ወርሃይ በዓላት አንደኛ ኪዳን እምረት የሰባቱ ኪዳናት ማህተ ሁለተኛ ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት ሶስተኛ ቅድስት ገብረ ማርያም ጻድቅ ንጉሡ ኢትዮጵያ የቅዱስ ላሊበላ ወንድም አራተኛ ቅዱስ አኖሬዎስ ንጉሥ ጻድቅ አምስተኛ አባ ዮሐንስ ወንጌል ዘወርቅ ስድስተኛ አባ ዳንኤል ጻድቅ ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በሆኒ ተፈተኑ ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ አለም ያልተገባቸውምና በምድረ በዳም በተራራ በዋሻ በምድር ጉድጓድ ተቅበዘበዙ ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳሃይቱን አነስተኛ መባ እንደተቀበል ሁሉም ጊዜ የሚያገለግሉህ አዕላፍ መላእክትን እያሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል እናንተም ቅዱሳን ነቢያት የወንጌል ሰባኪያን ሐዋርያት ህማዕታትና ጻድቃን ትጎሃን መላእክት ፍጹማን ደናግል እንዲሁም ደጋጎች መነኩሳት ሆይ ልጅ ዋቂ ሳይለይ የምንሰበስብበትን የጉባኤ ቦታ ባርኩ ይህ መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈው ያጻፈውም ከግዕዝ ወደ አማርኛ የተረጎመው ቃለ ንባቡ በእርጋታ መንፈስና በተመስጦ ህሊና ያዳመጠም በደለኛን ሁሉ የምታስተምር የጌታናት በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን ወሰብሃት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክብር አሜን ይህ የተወደዳችሁና የተከበራችሁ ውድ የፈረንሳይ ለጋሴውን ልጆች እንግዲህ ዛሬ ኪዳን እምረት ነውና ኪዳን ምረት እናታችን ዕለተ ቀኗን ስናከብር ፈረንሳይ ጉራራ የኖርን በርካቶቻችን የኪዳን ኅብረት ሌሎች አካባቢዎችም የምንኖር ኢትዮጵያን በሙሉ የክርስትና እምነት ተከታዮች የቅድስት ድንግል እናታችን ኪዳን ምረት ዕለተ ቀኗን አስበን የዘከርንበት ይህ የዚህ ዕለት ፕሮግራማችን ስለ ቅድስት ኪዳን ምረት ሰኔ 16 ዕለት አከባበርና ሰኔ 16 ምን ይመስላል መንፈሳዊና መንፈሳዊ ዳራውን ወደ እናንተ ቃኝተን አደረስን ይህን የመሰለ ፕሮግራም አይታችሁ ተመልክታችሁ ላይክ ሰብስክራይብ ሽር ሳታደርጉ እንዳታልፉም በያላችሁበት ሰናይ የኪዳን እምረት ወርሃዊ በዓል ታከብሩ ዘንድ እየተመኘን የፈረንሳይ ሌጋሲዮን ልጆች ሚዲያ ዘውትር በየወሩና በየዓመቱ በፈረንሳይና ፈረንሳይ ሌጋሲዮን አቅራቢ ያሉ መንፈሳዊ በዓላት የሚከበሩበትንለት እያስታወስን ወደ እናንተ አዳዲስና ያልተሰሙ መንፈሳዊ ቃላትን መንፈሳዊ አከባበሮችን እናደርሳለን ለዛሬው እዚህ ላይ እናብቃ እናመሰግናለን የተወደዳችሁና የተከበራችሁ ውድ ቻናላችሁን ቤተሰቦች አብራችሁን ስለነበራችሁ ጥሩ ጊዜ ስለ አሳለፍን እናመሰግናለን ሰናይ ቀን መልካም ቀን ሰላም ዋሉ